በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ ወልድ በመንፈስ ቅዱስ ስም ሰኔ 25 በዚች ቀን ከሰባ ሁለቱ አርድእት አንዱ የሰራቢው ዮሴፍ ልጅ ሐዋርያው ይሁዳ በሰማዕትነት ሞተ። ይህም ሐዋርያ በብዙ አገሮች ሰበከ። ወደ አንዲት ደሴትም ገብቶ በውስጧም ሰበከ። ሰዎችንም በጌታ አሳመናቸው፣ ቤተ ክርስቲያንም ሠራላቸው፣ በቀናች ሃይማኖትም አጸናቸው። ከዚያም ወደ ሮሃ አገር ሄዶ የሮሃ ንጉሥ አውጋኒዮስን ከደዌው ፈወሰው፣ የክርስትና ጥምቀትንም አጠመቀው። ከዚያም ደግሞ ሐራፒ ወደሚባል አገር ሄዶ በውስጧ ሰበከ፣ ከሰዎቿ ብዙዎችንም አጠመቃቸው፣ ቤተ ክርስቲያንም ሠራላቸው። የዚያችም አገረ ገዢ ይዞ ጽኑ ሥቃይ አሰቃየው። ችንካር ያለው ጫማ በእግሮች ውስጥም አድርጎ አንድ ምዕራፍ ያህል አስሮጠው። ከዚያም በኋላ ሰቅሎ በፍላጻ ነደፈው። ክብር ይግባውና በጌታችን እጅ ነፍሱንም ሰጠ። ከመከራውም አስቀድሞ ለምእመናን መልእክትንም ጽፎ ላከ። እርሷም ከሐዋርያት መልእክቶች ሰባተኛ የሆነች ምስጢርን የተመላች ናት። በእርሷም ብዙዎች አረማውያንን ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን አስገባቸው። ለእግዚአብሔር ምስጋና ይሁን፣ ያንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ለአባቶች ሊቃነ ጳጳሳት 44ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ጴጥሮስ አረፈ። ይህም አባት ከመሾሙ በፊት የማርቆስ መንበር ያለ ሊቀ ጳጳሳት ለብዙ ዘመናት ኖረ። የእስላሞች ንጉሥና መኳንንቶቹ አልፈቀዱላቸውም ነበርና፣ ከዚህም በኋላ ሃይማኖቱ የቀና ደግ መኮንን በእስክንድርያ ከተማ ላይ ተሾመ። ያን ጊዜም የሀገር ሽማግሌዎቹ ደርሱ ተሰብስበው ሊቀ ጳጳሳት እንደሌላቸው ሐዘናቸውን ነገሩት። እርሱም ደብረ ማህው ወደሚባለው ወደ ደብረ ዝጋግ ወጥተው እንዲጸልዩ ለራሳቸውም ሊቀ ጳጳሳት እንዲሾሙ አዘዛቸው። በዚህም ነገር ደስ ብሏቸው ቀሲስ አባ ጴጥሮስን ወስደው ሊቀ ጵጵስና ሾሙት። እርሱም ደስ አላቸው። በዚያም ወራት የአንጾኪያ ሊቀ ጳጳሳት አባ ሳዊሮስ ሞተ። የአንጾኪያ አገርም ያለ ሊቀ ጳጳሳት ትኖር ነበረ። የአንጾኪያ ምዕመናንም ለእስክንድርያ ከተማ አባ ጴጥሮስ እንደተሾመ በሰሙ ጊዜ እርሱም የተማረ ደግ ሰው ለአንጾኪያ ሾሙ። ስሙም ታውፋኔዎስ ይባል ነበረ። እርሱም ከአባ ጴጥሮስ ጋር ተስማማ። እርሱም ስለ ቀናች ሃይማኖት በመልእክቶቻቸው ይገናኙ ነበረ። ከእነርሱም እያንዳንዱ በባለንጀራው ምክር በጸሎትና በቅዳሴ ጊዜ ይሰብክ ነበረ። ወደ ሀገራቸውም ለመግባት አልተቻላቸውም ነበርና አባ ጴጥሮስም በግብፅ ደቡብ በአድባንያ ገዳምና በዝጋግ ገዳም ይኖር ነበረ። አባ ታውፋኔዎስም ከአንጾኪያ ከተማ ውጪ በአፍቆንያስ ገዳም ይኖር ነበረ። በዚያም ወራት ከእስክንድርያ ከተማ ውጪ 700 ገዳማትና ሃይማኖታቸው የቀና ምዕመናንም ያሉባቸው 32 መንደሮች ነበሩ። በግብፅ አውራጃ ሁሉና በላይኛው ግብፅ አስኬትስ ገዳም የሚኖሩ መነኮሳት እንዲሁም ኖባና ኢትዮጵያ በዚህ በአባ ጴጥሮስ ሥልጣን ስር ነበሩ። እኒህ ሁሉ ሃይማኖታቸው የቀና ነበር፣ በትእዛዙም ጸንተው ይኖሩ ነበር። እርሱም በቀናቸው ሃይማኖት ይጸኑ ዘንድ ወደ እርሳቸው መልእክቶችን መጽሐፍ አያቋርጥም ነበር። የእስክንድርያን ገዳማት ሁሉና መንደሮችንም እየዞረ ያስተምራቸውና ይመክራቸው ያጽናናቸውም ነበር። ከእርሱ በኋላ ሊቀ ጳጳሳት የሆነ ቅዱስና አዋቂ የሆነ ደቀ መዝሙር ነበረው። እርሱም በሊቀ ጵጵስናው ሥራ ሁሉ ይራዳው ነበረ። ይህም አባት ጴጥሮስ አንዳንድ ጊዜ ወደ እስክንድርያ ከተማ ይገባ ነበረ። የሰዎቿንም ሥራቸውንም ተመልክቶ ያስተምራቸውና በሃይማኖታቸው ያጸናቸው ነበረ። በአስራ ሁለቱ ዓመት የሹመት ዘመን እንደ ሐዋርያት መንጋዎቹንም እየጠበቀ እንዲህ በሹመቱ ኑሮ በሰላም አረፈ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር አሜን።